ታዩ ታድሮች ባልበዙ በእንግሊዝ ቁንጅናና አስደናቂሽ ነው ታጋር አቀናጅ ተያዘችው በዘጠናዎቹ ይሰራ የነበረው ፊልሞች ውስጥ በፍጹም የማጠፋው ተወዳጅ ተዋናይ ሜሮን ገትነት በምትኖርበት አሜሪካ ሀገር አስደንጋጭ ነገር አጋጥሞታል የሚሉ ዜናዎች ወጥቷል። ሰላም ጤና ይስጥልን ውድ ሚዲያችን ቤተሰቦች እንደምን አላችሁ? ተዋናይት ሜሮን ገትነት በምትኖርበት አሜሪካ ሀገር ያጋጠማት አስደንጋጭ ነገር ምንድነው? ከፊልሙ አለሙስ ሙሉ በሙሉ የጠፋችበት አሳዛኝ ምክንያት ምን ሊሆን ይችላል የሚለውን እንዲሁም ሊያነሩ ባለቤቷ ጋር የተገናኙበትን አጋጣሚ ምን ይመስላል አሁን ሲያለችበት ሁኔታ ምን ይመስላል የሚሉትን ዘርዘር አድርገን በዛሬው ፕሮግራማችን የምናሰማችሁ ይሆናል። ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብን ይያል ሁሌም አዳዲስ ክስተቶችን በመለቀቅ ጊዜ ቶሎ እንዲደርሱ ይደወል መልክቷን መጫን አይርሱ። ሜረንግትነት ተዋናይ ብቻ ሳትሆን በቃላት መራቀቅ የምትችል አስደናቂ የስነ ጽሑፍ ችሎታ በርካቶችን ያስገረመች ድንቅ ገጣሚ ነች። ታዲያ በዚህ ድንቅ የስነ ጽሑፍ ችሎታዋ አምባገነኑ የኢህአዴግ መንግስት ትተች እንደነበረ የቅርብ ጊዜ ትውስታችን ነው። ይህ ትችቷ ከበርካታ ዓመታት በኋላ መዘዝ ይዞባት መጥቷል። በምትኖርበት አሜሪካ በስነ ጽሑፍ ምሽት ላይ ተጋብዛ በታደመችበት ዕለት የዘር ሐረጋቸው ከወደ ትግራይ የተመዘዘ ጥቂት ግለሰቦች በተዋናይትና በገጣሚ ሜለት ጌትነት ላይ የተቃውሞ ድምጻቸውን ማሰማት ጀመሩ። አንቺ በትግራይ ህዝብ ላይ ጦር ካወጁና ማጥላላ ስራዎችን ሲሰሩ ከነበሩ ግለሰቦች መካከል አንዷ ነሽ። ይህን የምናየውን ግፍና መከራ በትግራይ ህዝብ ላይ በእናንተ ወትዋችነት የተሰራ የማጥላላ ስራ ውጤት ነው። አንቺ በታደምሽበትና የግጥም ስራዎችሽን በመታቀርብበት መድረክ ላይ እኛ መገኘታችን ውርደት ነው። በፍጥነት አዳራሹን ለቀሽ ውጪ በማለት በቁጥር ትንሽ የማይባሉ ግለሰቦች ተቃውሟቸውን ማሰማት ጀመሩ። በዚህ የተደናገጠችው ተወዳጇ ተዋናይና ገጣሚ ሜሮን ጌትነት ከአዳራሹ በፍጥነት ለመውጣት ተገደደች። ስለተፈጠረውም ነገር እንዲስተለም ሐሳቧን ትናገራለች። እንዴት አንድ ፓርቲና ህዝብ አንድ ሊሆን ይችላል? የትግራይ ህዝብ በፍጹም አላጥላለሁም ተሳድቤም አላውቅም። በወቅቱ የኢህአዴግና አምባገነናዊ መንግስት ስለነበር እንደማንኛውም ኢትዮጵያዊ እሱን ስቃወም ነበር። የተወሰኑ አመራሮችን እንጂ ትግራይ ህዝብን ተናግሬ አላውቅም። በሀገሬ ላይ ነጻነትና እኩልነትን እስከሌለ ድረስ አሁንም ቢሆን ለንጹሃን ደም መቃወሜን አላቆምም። አንዳንዶች በግልፍተኝነት የሚያሰሙትንም ድምጽ የሚረብሸኝ አይነት እንስት አይደለሁም። ህዋትን መቃወም ብልጽግና መደገፍ የሚመስላቸው ስንኩላን በእውነት ያሳዝኑኛል። ህዋትንም ሆነ ብልጽግና ለራሳቸው ወንበር መደላደል የሚሰሩ ነፍሰ በላዎች ናቸው። አሁንም ቢሆን ሀገሬ ላይ የተከፈተውን ንጹሃንና ዲዳ ልጆችን የሚያስጨርሰውን ጦርነት አብዝቼ እቃወማለሁ ስትል ምላሿንም ሰጥታለች። ወደ አሜሪካ ከሄደች በኋላ ፊልም ስራዋን እርግፍ አድርጋ የተወችው ሜሮን ጌትነት ለምን ከፊልሙ ዓለም እንደጠፋች ተናግራለች። ብዙ ሰዎች ወደ ፊልም ስራ እንደመለስ በተደጋጋሚ ይጠቁሙኛል፣ ግን ለእኔ ቀላል አይደለም። የፊልም ስራዎችን ለመስራት ኑሮዬን ኢትዮጵያ ውስጥ ማድረግ አለብኝ። ያ ደግሞ የማይቻል ነው፣ ምክንያቱም ልጆቼን ማሳደግ ስላለብኝና እንዲሁም ከባለቤቴ ጋር ወደ ሀገራችን ተመልሰን ለመኖር ያሰብነው ሀሳብ ስላልተሳካ ነው በማለትም ገልጻለች። እዚህ በመኖርበት አሜሪካ የሚገኙ የኪነ ጥበብ ስራዎችን እየሰራው እገኛለሁ ስትል በቤተሰብ ምክንያት ከፊልም ስራ መራቋን ተናግራለች። ትራፊኳ የተከፈለበት ጊዜ ግዙ ዲፕሎማቱ ይሉኝታ ድፍረት ሄሎ ኢትዮጵያ ቤተልሔም የመሳሰሉ ስራዎችን እንዲሁም በገመናና ዳና የተሰኙ የቴሌቪዥን ስራዎችን የተመለከቱ አድናቂዎች አሁንም የተዋናይት ሜሮን ጌትነትን ወደ ፊልሟ ኢንዱስትሪ መመለስ በጥብቃት ሜሮን ጌትነት ከባለቤቷ ጋር ስለተገናኙበት አጋጣሚ ስትናገር አሜሪካ ፊልም እየሰራን ለመቅረጽ በሄድኩበት አጋጣሚ ነበር። ፊልሙን በቶሎ ከመመለሱ ውጭ ሌላ ምንም አይነት ፍላጎት አልነበረኝም። ሆኖም ግን አንድ ግለሰብ የፊልም ስራዎቻችን የተለያዩ ግዛቶች የተዘዋወርን እንድናሳየ በኩሉን አስተዋጽኦ አደረገልን። በዚህ አጋጣሚ ከእሱ ጋር ተግባባንና እሱም ለምን ይህንን አጋጣሚ ተጠቅመሽ አሜሪካ ትቆይም የሚል ሀሳብ አቀረበልኝ። እኔ ግን በሀሳቡ በፍጹም አልተስማማሁም ነበር። ወደ ኢትዮጵያ ከተመለስኩ ጀምሮ በየቀኑ በሚባል ደረጃ መደዋወል ጀመርን። ሳናስበው ግንኙነታችን ወደ ፍቅር አደገ። እሱም ወደ ኢትዮጵያ መጥቶ በወግ ማዕረጉ ሽማግሌ ተልኮ ተጋባን ስትል ባለቤቷ ጋር የተገናኙበትን አጋጣሚ መናገሯን አይዘነጋም። ከተጋቡ በኋላ ወደ አሜሪካ ያቀናችው አርቲስቷ አሜሪካ የመኖር እቅድም ሆነ ፍላጎት እንዳልነበራ በተደጋጋሚ ስትናገር ትደመጣለች። ኑሯን በአሜሪካ አድርገው የተስተካከለ ህይወት ከሚኖሩ አርቲስቶች ሜሮን ጌትነት አንዷ ናት እያልን የዛሬውን ፕሮግራማችንን በዚሁ ጨረስን። ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ።
but I know it's not true. I wanna put up all my walls cause I'm not in the mood. But then I cut myself off from the rest of the room. I know that time can heal it all if you're patient and soon. It can all be worth it, all the searching. Pain is never really permanent, but damn it hurts, man. I could feel all of the turbulence and it's concerning. I've been searching for a purpose, I hope it's worth it. This society is really trying me. Ain't no hide and seek, I hide to be far from anxiety. I need my space, I need my privacy. I need some silence, please, you're all too loud. You don't speak quietly, opinions violently thrown across every surface, it makes me nervous. Is the world honestly burning? That's all I'm learning. Hope that we can make a turn and start reversing. All our minds and put the work in, we got some work, man. Near the demons call when they do what they do. And now I feel like taking off, find a place with a view. The pain is never gonna stop if it's controlling you. I know the time can heal it all, I just gotta get through. I just gotta get through. I just gotta get through.